እንደ ሀገር ለኮንስትራክሽን ዘርፍ ልዩ ትኩረት በመስጠት በማህበራዊ በኢኮኖሚያዊና አካባቢያዊ የልማት ስራዎች ለመተግበር ጥረቶች ቢደረጉም ዛሬም ዘርፉ ተግዳሮቶች አላጡትም። የማዕከላዊ ኢትዮጵያ ክልል ኮንስትራክሽን ባለስልጣንም እንደ ክልል የዘርፉን ተግዳሮቶች ለይቶ ዘላቂ መፍትሄ ለማምጣት ያለመ ምክክርም ከባለድርሻ አካላት ጋር አድርጓል። በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው የዘርፉ ችግር የህብረተሰቡ የሁልጊዜ የመልካም ማስተዳደር ጥያቄ ነው ሲሉም ገልጸዋል። የኮንስትራክሽን ስራዎቻችን ላይ አብዛኛው ሰው ጥያቄ ያነሳል። እነዚህ ጥያቄዎች በተጨባጭም መሬት ላይ ያሉ ናቸው። በቀድሞ ክልል ላይ ከክልሉ በተለይም ከአድራይ ጥያቄ ጋር ተያይዞ በርካታ ፕሮጀክቶች እዚህም እዛም የተሰጡበት አግባብ ከፍተኛ የሆነ ጥያቄ ያለባቸው ናቸው። ስለዚህ አንድም በጃችን ያሉ አፈጻጸማቸው ዝቅተኛ የሆነ ፕሮጀክቶችን በደንብ በጥንቃቄ ለይቶ ችግሮችን ለይቶ የጋራ አድርጎ መሄድ ይጠይቃል። ሁለትም ከዚህ በኋላ በምንመራው የፕሮጀክት አስተዳደር ስርዓት ውስጥ በምን አግባብ ነው ልንመራው የምንችለው የሚለው ላይ የጋራ መግባባትን ይጠይቃል ማለት ነው። አሁን ላይ በጀት ዲዛይንና የኮንትራክተሮች ያፈጻጸም ውስንነት የዘርፉ ተግዳሮት ነው ያሉት ደግሞ የክልሉ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር አትርፍ ታመራት ናቸው። ሰባት ሆስፒታል ነው በእኛ በክልሉ ጤና ቢሮ እየተገነባ ያለው። ከነዛ ውስጥ ትላልቅ የምንለው የወልቂጤ ሆስፒታል ነው። የወልቂጤ ሆስፒታል ፕሮጀክት ኮስቱ ከአንድ ቢሊዮን ብር በላይ ነው። ነገር ግን በተለያዩ በኤሌክትሮሜካኒካል ስራዎችም በተለያዩ የተወሰነ የሚጨመሩ ሰፕሊመንተሪ ስራዎች አሉ። በዛ ምክንያት የዘገየ ነው። ከዛ በተረፈ ደግሞ የአንሾ የመጀመሪያ ደረጃ ሆስፒታል አለ። እሱ ሁሉ የተቋረጠ ነው። ከዛ በተረፈ የዶክተር ቦካለች ከምባታ ዞን የሚገኘው የዶክተር ቦካለች አጠቃላይ ሆስፒታል የማስፋፊያ ፕሮጀክት ነው። እሱም አፈጻጸሙ 28% ነው። አንጻራዊ ስናየው በጣም ዝቅተኛ አፈጻጸም ያለው ነው። የአላባ ማስፋፊያ ሆስፒታል እሱም ሙሉ የተቋረጠ ነው። ከአሰሪ መስሪያ ቤት በተለይ ከጤና ቢሮ ጋር በመነጋገር እነዚህ ፕሮጀክቶች በተለይ የህዝባችን የመልካም አስተዳደር ጥያቄዎች ሆነው ለአመታት የቆዩ በመሆናቸው ይህን ችግር ለመፍታት በዚህ አመት መጨረሻ ድረስ ለማጠናቀቅ እየተሰራ ነው ያለው። የግንባታዎች የጥራት ችግርም ትኩረት የሚያሻው መሆኑን በመስክ ምልከታ ማየት ተችሏል ነው ያሉት። ፕሮጀክቶች በታለማላቸው ስራ እንዳይውሉ እያደረገ ያለው የጥራት ነው። ሌላው የኮንትራክተር ችግር አለ። በዚህ ላይ ጥራት ባለመጠበቅ ከዛ በተረፈ ደግሞ አሰሪ መስሪያ ቤትም በተወሰነ መልኩ የተቆጣጣሪ መስሪያ ቤት ይህን የጥራት መጓደል በደንብ አይቶ ካስተላለፈ በኋላ ውሳኔ የመስጠት እንትን ላይም ትንሽ የመድከም አዝማሚያ ያየናቸው ፕሮጀክቶች አሉ። ስለዚህ ሁሉም የሶስቱም አካላት ለዚህ ለጥራት መጓደል ተጠያቂ እንደሆኑ ነው ለማየት የቻልነው። የኮንስትራክሽን ባለስልጣን ለባለድርሻ አካላት የምክክር መድረክ ባቀረበው ሰነድ ላይም በተደረገው ውይይት አሉ የተባሉ ችግሮችም ተነስተዋል። ሁላችንም ዘርፉ ላይ ያለን አካላትን የሚያሸማቀቁ ከብልሹ አሰራር ጋር ያሉ ጉዳዮች፣ ከሌብነት ጋር ያሉ ጉዳዮች አደረጃጀቱን በማስተካከል መቀነስ የምንችልባቸው እድሎች አሉ። እዛው ዘርፉ ራስ በራሱን የቼክ ኤንድ ባላንስ ስራ የኦዲት ስራዎችን እንዲያከናውን በማድረግ ይህን ሊሰራ የሚችል መዋቅራዊ አደረጃጀትን በመፍጠር ብልሹ አሰራሮችን መቀነስ የምንችልበት አሁን በጣም ሳውንድ አድርገው የሚጮሁ ጉዳዮችን ማስተካከል ማረም የሚቻልበት እድል አለና ይሄ በድፍረት ፈጥነን የማስተካከል ስራ ብንሰራ። የሰሞና ማጤና ጣቢያ ግንባታ ነው። ፕሮጀክቱ በ2008 ነው የተጀመረውና እምነትም ያጣን ነው በኮሚኒቲው። ህዝቡ ቶሎ ተጠናቆ ወደ ስራ እንዲገባ ይፈልጋል። ግን እነዚህ ነገሮች ተግባራዊ ይሆን አይደለምና ይሄ ተንጠባጥቦ ያለው ፕሮጀክት ምንድነው ጣፈንታው? ተነሱ ችግሮች የበጀት ውስንነት አንዱ ቢሆንም የጥራት ጉድለት ሌላኛው ችግር በመሆኑ የባለስልጣኑ ቀጣይ እርምጃ ምን ሊሆን ይችላል ስንልም የውይይት መድረኩን የመሩትን የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ቢሮ ኃላፊና የማስፈጸም አቅም ግንባታና የመሰረተ ልማት ዘርፍ ኃላፊ የሆኑትን አቶ ጨምር ኃይሌን ጠይቀናቸዋል። በዋናነት ትኩረታችን በቃ የተጀመሩትን ማጠናቀቅ፣ ሁሉም መጨረስ ግን አይቻልም። ለምን? ክልላችን አዲስ ይታወቃል። ስለዚህ ከፍተኛ ሪሶርስ ይፈልጋል። ነገር ግን በተያዘው በጀት ሽፋን ሳይሆን በተያዘው በጀት ግን ሊጠናቀቅ የሚችል በተወሰነ ደረጃ ትልቅ የመልካም አስተዳደር ችግር ያለባቸው ደግሞ አፈጻጸማቸው ሊሻሻሉ የሚችሉ ለይቶ ከህዝቡ ጋር እየተግባቡ ስራዎቹን ለማጠናቀቅ ያው ጥራት ጀነራል አይደለም፣
ستاندرد نو میآوراو دیزاین نو میآوراو با ستاندرد بی اکیو با سپسیفیکیشن مسالات سیسر را یا ما یا پروجکت رات حل لون لدن مان زی بذی اگر با سراغشون بترات مسالات یه میت انگار کو بتر فاز ما چه میشاشلو بتر مانگه دیزاین نو میه داو مالات دیزاین جمروز که گم باتا مت انگار کترات نه یکی زیگه دا بتر گبیو کت در نه کتتل یه رگولاتوری زر فت هکبار نه یا نتدمو به بالاسلت آنو یه رگولاتوری زر فلافی و تو ارکو گبر سلاسی یک لسه گم باتام بزیک نیت اندیال یاسپر لگال بلوال نک کرم میزر فونچ گروش ل مکرف یه تملاکتو یه مفتی اتچاوچن ل متکبر کلم ربر ربن دادرگم ترکاروال